ሰላም ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? የትግራይ ግዚያ አስተዳደር ዶክተር ሙሉ ነጋ በትግራይ ስላለው ሁኔታ ለጋዜጠኞች መግለጫ ሰጥቷል። መግለጫውም ከሁሉም ክልሎች ተለይቶ የአማራ ክልል የርዳታ ገንዘብ አላደረገልንም ሲሉም ወክሷል። ከወሰን ጋር የተገባውን ዝግብ በማስመልከትም በመጪው ክረምት በአማራ ልዩ ኃይል የተያዙት ቦታዎች በመከላከያ ቁጥጥር ስር ውለው የተፈናቀሉ የትግራይ ተወላጆች ወደ ቦታቸው እንደሚመለሱ ተናግረዋል። ይህን ሁሉ ጦስ ያመጣው ህዋት እንደሆነ አጥብቀው ተናግረዋል። ከዚህ በተጨማሪ በመስራቅ ወለጋ በርካታ ንጹሃን መገደላቸውን ተከትሎ የኦሮሚያ ፖሊስ መግለጫ ሰጥቷል። የኦነግ ሸኔ ቡድን መሪ ጃልመሮ የአማራ ክልል ልዩ ኃይል ኦሮሚያ ክልል ገብቶ ግድያዎችን እየፈጸሙ ነው ሲል አስተውቋል። ሙሉ መረጃውን ይዘናል፣ አብራችሁን ቆዩም። የትግራይ ክልል ግዚያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለሚዲያ ተቋማት በሰጡት መግለጫ የወሰን ጥያቄዎችን በሚመለከት ከአማራ ክልል ጋር በመነጋገር ለመፍታት ዝግጁ ነን ሲሉ ተናገሩ። ይህን የወሰን ችግር ለመፍታት የፌደራል መንግስት ግልጽ አቅጣጫ ማስቀመጡን የተናገሩት ዶክተር ሙሉ የሆም የማንነትና የወሰን ጥያቄ በሕግ አግባብ መፈታት አለበት የሚል ነው ብለዋል። ሀገራዊ ህልውናውን ለማረጋገጥ የሕግ ማስከበር እርምጃም በሚወሰድበት ጊዜም እንደዚህ አይነት ጥያቄ መነሳት አልነበረበትም ብለዋል። የሁለቱ ክልሎች መግባባት የህዝቦችን ትስስር በማይጎዳ መልኩም ያለ ግጭት መፈታት እንዳለበት ተናግረዋል። በአሁኑ ጊዜም የተቀየረ ህገ መንግስትና የክልሎች መዋቅር የለም ያሉም ሲሆን በአስቸኳይ ጊዜ አዋጁ መሰረት ነባሩን የትግራይ ክልል በሙሉ መቆጣጠር የነበረበት መከላከያ ሆኖ ሳለም የተወሰነው ክፍል በአማራ ክልል የጸጥታ ኃይሎች መያዙም ህገ ወጥ እንደሆነ አንስተዋል። የሁሉም ክልሎችና የፌደራል መንግስት አቋም እንደሆነ ተናግረዋል። የትግራይ ማዕከላዊ ዞን፣ ደቡባዊ ዞንና በደቡብ ምስራቅ ዞን የተወሰኑ ቦታዎች ካልሆነ በስተቀር አብዛኛው የትግራይ አካባቢ በሀገር መከላከያ ቁጥጥር ስር ነው ብለዋል። በክልሉም ዋናው የህግ ማስከበር ኦፕሬሽን ተጠናቋል ካሉ በኋላም በተወሰኑ ቦታዎች ላይ ግን አነስተኛ ግጭቶች አሉ ብለዋል። ይሁን እንጂ የመከላከያ ሰራዊትን መቋቋም የሚችልና ፊት ለፊት ከመከላከያ ጋር የሚገጥም የተደራጀ ኃይል አለመኖሩን ገልጿል። ሰራዊቱም የተበታተነውን የህወሓት ኃይል የመለቃቀም ስራ የጊዜ ገደብ አስቀምጦ እየሰራ መሆኑንም ጠቅሰዋል። በአሁኑ ሰዓት 42% ነባር የክልሉ ፖሊሶች ተመልሰው ወደ ስራ መግባታቸውንም ዶክተር ሙሉ ተናግረዋል። የመከላከያና የፌደራል ፖሊስ ኃይሎች የክልሉን ፖሊስ በማደራጀት ረገድ ቀዳሚውን ሚናም እየተወጡ ነው ብለዋል። በዚህ ወቅት ከትግራይ ህዝብ ጎን ሆኖ ከማረጋጋት ይልቅ በችግሩ ላይ ችግር መጨመር ህዝቡም ወደ ጥፋት ኃይሉም እንዲሰለፍ ምቹ ሁኔታ ይፈጥራል ብለዋል። ይህ ቶሎ ካልተፈታም የጥፋት ኃይሉም ወጣቱን መቀስቀሻ አጀንዳም ስለሚያደርገው ሰላምና መረጋጋትን በክልሉ ለማስፈን አንዱ ፈተና ነው ሲሉም የወሰኑ ጉዳይ ለክልሉም ሌላ ጣጣ ይዞበት እንደሚመጣም ተናግረዋል። ዶክተር ሙሉ ነጋም በመግለጫቸው በትግራይና በአማራ ክልል ያለው የወሰን ጉዳይ ከፍተኛ ቁጥር ያለው ህዝብ እንዲፈናቀል እያደረገ መሆኑን ተናግረዋል። ባለፉት 3 እና 4 ቀናት ውስጥ ብቻም ከምዕራብ ትግራይ በርካታ ህዝብ በኃይል እንዲፈናቀል መደረጉን ተናግረዋል። በ3 ቀናት ብቻም ከ70,000 በላይ ሰዎች መፈናቀላቸውንም ይፋ አድርጓል። እስካሁን ድረስ የተፈናቀሉ ሰዎች ቁጥር ከ700,000 በላይ መሆኑንም ገልጸዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት አካባቢውን ይቆጣጠር በነበረበት ያለፉት 3 አስርት ዓመታት ግድም በርካታም የአማራ ተወላጆች ከአካባቢው ስልታዊ በሆነ መንገድ ሲፈናቀሉና ሲገደሉ እንደነበርም ቀደም ሲል በተደጋጋሚም ሲዘገብ ነበርም። የአማራ ክልል ቦታውን ቀደም ሲል በህወሓት ባይል ተነጥቆ የነበረና አሁን ወደ ቀድሞ ይዞታው መመለሱን ይናገራል። የአማራ ክልል ልዩ ኃይልና ሚሊሻም ትግራይ ውስጥ ደረሰ በተባለ ግድያና ግፍ ተሳትፏል መባሉንም የአማራ ክልል በተደጋጋሚም አስተባብሏል። የአማራ ክልላዊ መንግስት ቃል አቀባይ ግዛቸው ሙሉነም ለአዣንስ ፍራንስ ፕሬስ በሰጡት መግለጫ የአማራ ኃይል የሰፈረበት ግዛት አሁን የአማራ ሆኗል፣ በታሪክም የትግራይ ሳይሆን የአማራ ነው ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። ዶክተር ሙሉም በመግለጫቸው በኃይል የሚደረግ ማንኛውም ድርጊት ትዝብትና ታሪክ ከማትረፍ ውጪ መፍትሄ ሊሆን አይችልም ብለዋል። በመሆኑም የፌደራል መንግስትና የፌዴሬሽን ምክር ቤት አቋም ይዘው ቦታውን የመከላከያ ሰራዊት ተቆጣጥሮ ክረምቱም ከመግባቱ በፊት የተፈናቀሉ ዜጎች ወደ ቀያቸው መመለስ አለባቸው ብለዋል። ችግሩም በህግና ስርዓት መፈታት እንዳለበትም አጽንኦት ሰጥተዋል። ከግጭትና ከጦርነትም መልካም ዜና ይሰማም ያሉት ዶክተር ሙሉም በጦርነቱ ምክንያት የተፈጠሩ ችግሮችን ለማረም የፌደራል መንግስት ከፍተኛ ትኩረት ሰጥቶም እየሰራ እንደሚገኝም ገልጸዋል። በክልሉም ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችና ጥቃቶችን በተመለከተ ጊዜያዊ አስተዳደሩ ኮሚቴ አቋቁሞ ጥናት ማካሄድ መጀመሩንም ዶክተር ሙሉ ተናግረዋል። በክልሉም ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችና ጥቃቶችን በተመለከተ ጊዜያዊ አስተዳደሩ ኮሚቴ አቋቁሞ ጥናት ማካሄድ መጀመሩንም ዶክተር ሙሉ ተናግረዋል። በክልሉ የደረሰውን አጠቃላይ ጉዳት ለማወቅም ከፌደራል አካል ጋር በጋራ ጥናት መጀመሩን ገልጸው የዚህን ጥናት ውጤት መሰረት በማድረግም ትግራይን መልሶ ለመገንባት የመልሶ ግንባታ መርሃ ግብር እንደሚዘጋጅ
አንስቷል። ከአማራ ክልል ውጪም ሁሉም ክልሎች የከተማ አስተዳደሮችና የተለያዩ ተቋማት በአይነትና በገንዘብ ድጋፍ ለማድረግ ቃል መግባታቸውንና አንዳንዶች ድጋፉን ገቢ ማድረጋቸውንም ገልጿል። ክልሉም በአሁኑ ወቅት ምንም ገቢ እንደሌለው በመጠቆም የክልሉን ወጪም የፌደራል መንግስት በመሸፈን ላይ ይገኛል ብሏል። ዋት የሰላም አማራጮችን አሻፈረኝ በማለትም ሁሉንም የክልሉን ድንበሮች በሚጠብቀው በሰሜን እዝ የመከላከያ ስራይት ላይ ጥቃት መፈጸሙን የትግራይ ህዝብ ጠባቂ እንዳይኖር ማድረጉን ያብራሩት ዶክተር ሙሉ ማለት የክልሉ መንግስት የነበረው ህዋት የራሱን ህዝብ የሚጠብቀውን ኃይል በመምታትም ድንበሮችን ክፍት አድርጓል ብለዋል። በመሆኑም ማንኛውም ኃይል ሊገባ ይችላል ካሉ በኋላ ለዚህ ሁሉ ጦስ ምክንያቱም የህዋት የጥፋት ቡድን ነው ሲሉ ነው የተናገሩት። ነገር ግን የገባው የውጭ ኃይል ቶሎም እንዲመለስ የፌደራል መንግስት አቅጣጫ አስቀምጦ እየሰራን ያለው ካሉ በኋላ የሰሜን እዝን መመታት ተከትሎ የፌደራል መንግስት ውስብስብ ፈተና እንደገጠመው በመግለጽ ለተፈጠረው ችግር ሁሉ ተጠያቂው ህዋት መሆኑን አጽንኦት በመስጠት በድጋሚ አንስተዋል። በኦሮሚያ ክልል የአማራ ልዩ ኃይል ገብቷል በማለት ጃልመሮ ተናገረ። በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በተለያዩ ወረዳዎች ከቅዳሜ የካቲት 27 2013 ዓ.ም ጀምሮ በተከታታይ ቀናት ማንነትን መሰረት አድርጎ በደረሰባቸው ጥቃት ህፃናትና ሴቶችን ጨምሮ በአሰቃቂ ሁኔታ መገደላቸው ተነግሯል። መንግስት ይህንን ጥቃት ያደረሰው ኦነግ ሸኔ እንደሆነ ገልጿል። የኦነግ ሸኔ መሪ ጃልመሮ በበኩሉ በኦሮሚያ ክልል የአማራ ልዩ ኃይል ገብቷል፣ ጥቃቱን እያደረሰ ያለው ራሱም የአማራ ልዩ ኃይል ከኦሮሚያ ልዩ ኃይል ጋር በመቀናጀት ነው በማለት ተናግሯል። ነዋሪዎቹም ኦነግ ሸኔ የተባለው ታጣቂዎችም የአማራ ተወላጆች ሆኖ ነዋሪዎችን እየለዩም ጥቃት ማድረሳቸውን ገልጸዋል። ህይወታቸው ካለፉ ሰዎች በተጨማሪም ቆስለው ወደ ሆስፒታል የተወሰዱም በርካታ መሆናቸውም የተገለጸ ሲሆን ከጥቃቱ የተረፉ ነዋሪዎችም ቢሆኑም በአሁኑ ሰዓት የመንግስት የጸጥታ ኃይሎች አሉበት ወደ ተባሉበት ቀበሌዎች በእግራቸውም እየሸሹ መሆኑን ገልጸው መንግስት ህይወታችንን ይታደግልን ሲሉም ጠይቋል። በሌላ በኩል የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የኮሚኒኬሽንና ሚዲያ ኃላፊም ጌታቸው ኢታናም ጥቃቱም መድረሱን ገልጸው እስካሁን ባላቸው መረጃም 42 ሰዎች በኦነግ ሸኔ መገደላቸውን አረጋግጠዋል። ጃልመሮ በሚል ቅጽል ስም የሚታወቀው የኦሮሞ ነጻነት ሰራዊት የምዕራብ ኦሮሚያ አዛዥ ኩምሳ ድሪባ እርሱ የሚመራው ጦር ማንነትን ዘርንና ሃይማኖትን መሰረት አድርጎ ጥቃት እንደማይፈጽም ገልጾ የአማራና የኦሮሚያ ክልል ልዩ ኃይሎች ናቸው ጥቃት የሚያደርሱት ማለቱን ቪኦኤ ዘግቧል። ከጥቃቱ የተረፉና ቤተሰቦቻቸውን በጥቃቱ እንዳጡ የሚናገሩ ቤተሰቦች ግን የጦር መሳሪያም በሚገባ የታጠቁና የኦነግ ሸኔ መከላከያ ልብስ የለበሱ ታጣቂዎችም እንዳጠቋቸው ገልጿል። የክልሉ ፖሊስ ኮሚሽን በክልሉ ኦነግ ሸኔም ጥቃቱን ከፈጸመ በኋላ ሁሌም የሚያሳብብበት አካል ይፈጥራል ብሏል። ሰናይ ጊዜም